የመንግስታቱ ድርጅት በኢትዮጵያ ለሰብአዊ እርዳታ የሚውል የ65 ሚሊዮን ዶላር ድጋፍ አድርጓል። ድርጅቱ በኢትዮጵያ በድርቅ ምክንያት የምግብ እጥረት በመከሰቱና ህጻናት የተመጣጠነ ምግብ ችግር ስላለባቸው እርዳታውን መስጠቱ አስፈላጊ ነው ብሏል። አክሎም ከስድስት ወራት በፊት በተጀመረው የትግራይ ግጭት ሰላማዊ ዜጎች የችግሩ ገፈት ቀማሽ ሆነዋል። ሴቶችና ህጻናትም ለልዩ ልዩ ጥቃቶች መጋለጣቸውንም ጠቁሟል። በሚሊዮን የሚቆጠሩ የክልሉ ነዋሪዎች መሰረታዊ የምግብ አቅርቦት ችግር የገጠማቸው በመሆኑ ለኢትዮጵያ ከተሰጠው የ65 ሚሊዮን ዶላር ድጋፍ ውስጥ 40 ሚሊዮን ዶላሩ በትግራይ ለሚሰራው የሰብአዊ ድጋፍ ስራ የተመደበ ሲሆን ቀሪው በሶማሌና በኦሮሚያ ክልሎች ለሚሰሩ የሰብአዊ ድጋፍ ስራዎች ይውላልም ነው ያለው። የመንግስታቱ ድርጅት የሰብአዊ ድጋፍ ማስተባበሪያ ቢሮ በአጠቃላይ አሁን ላይ በኢትዮጵያ 16 ሚሊዮን ዜጎች የተለያየ አይነት ሰብአዊ እርዳታ ያስፈልጋቸዋል ያለ ሲሆን ከዚህ ውስጥም 4.5 ሚሊዮን የሚሆኑት የትግራይ ክልል ነዋሪዎች ናቸው ሲልም አክሏል። በሌላ ዜና የኢትዮጵያ ብሔራዊ ምርጫ ቦርድ በአዲስ አበባ በተለይ በጋራ መኖሪያ ቤቶች አካባቢ በረዣዥም ሰልፎች የተጉላላችሁ ነዋሪዎች ልዩ እርምጃ እስከምወስድ በትዕግስት ጠብቁኝ ብሏል። በተራዘመው የጊዜ ሰሌዳ መሰረት ለስድስተኛው ሀገራዊ ምርጫ የመራጮች ምዝገባ በዛሬው ዕለት የመጨረሻ ቀን ምዝገባ እየተካሄደም ይገኛል። ቦርዱ የመጀመሪያዎቹ ቀናት ላይ የነበረው ዝቅተኛ የመራጮች ምዝገባ ቁጥር በከፍተኛ ሁኔታ መሻሻል አሳይቷልም ብሏል። ይህን ተከትሎም በተለይ በአዲስ አበባ ከተማ የጋራ መኖሪያ ቤቶች አካባቢ ከፍተኛ ሰልፍ የመራጮች ፍላጎትና የምርጫ ጣቢያዎች አለመመጣጠንም ተስተውሏል። በመሆኑም ካለፈው ሳምንት አንስቶ ቦርዱ በልዩ ሁኔታ ችግሩን ለመፍታት እየሰራው ነው፣ ይህንን ተከትሎም የሚወስዳቸውን እርምጃዎችም አሳውቃለሁ ብሏል። በመሆኑም ለተፈጠረው የዜጎች መጉላላት ቦርዱ ይቅርታ የጠየቀ ሲሆን እርምጃዎችን እስካሳውቅ ዜጎችና አስፈጻሚዎች በትዕግስት ጠብቁኝ ሲል በማህበራዊ የትስስር ገጾቹ ላይ ጽፏል። የኢንቨስትመንት ኮሚሽን በ2013 በጀት ዓመት 9 ወራት ከ2 ቢሊዮን ዶላር በላይ የውጭ ቀጥተኛ ኢንቨስትመንት ወደ አገር ውስጥ ማስገባቱን አስታውቋል። ኮሚሽኑ ይህንን ያስታወቀው ባለፉት 9 ወራት አከናወንኳቸው ያላቸውን ተግባራት አስመልክቶ ለመገናኛ ብዙሃን በሰጠው መግለጫ ነው። በመግለጫውም ከአሰራር ማሻሻያዎች ጋር በተያያዘ የኢንቨስትመንት አዋጅን መሰረት አድርጎ ደንብ መውጣቱንና ደንቡን መነሻ በማድረግ ባለሀብቶች የሚያቀርቧቸውን አቤቱታዎች ምላሽ የሚሰጥ ጉባኤ ተቋቁሟል ቆሞ ወደ ስራ መግባቱንም ሰምተናል። ሌላው በመግለጫው የተነሳው የውጭ ቀጥተኛ ኢንቨስትመንት ሲሆን በዚህም ባለፉት 9 ወራት የተለያዩ ኢንቨስትመንቶች ወደ ኢትዮጵያ እንዲመጡ እድል መፍጠሩን የገለጸው ኮሚሽኑ ከመጡት ኢንቨስትመንቶች መካከልም 58 በመቶ የሚሆነው የአምራች ዘርፍ፣ 5 በመቶ በግብርና እንዲሁም ደግሞ 37 በመቶ በአገልግሎት ዘርፍ ነው ብሏል። በኢንቨስትመንት ፈቃድ በኩልም እንዲሁ በሀገራችን ለመሰማራት ፍላጎት ላሳዩ ለ132 ባለሀብቶች አዲስ የኢንቨስትመንት ፈቃድ መስጠቱንም ገልጿል። ከኢንዱስትሪ ፓርኮች ጋር በተገናኘም ከፓርኮቹ 129 ሚሊዮን ዶላር ገቢ ስለመገኘቱና በኢንዱስትሪ ፓርኮች እንዲሁም ደግሞ ከኢንዱስትሪ ፓርኮች ውጭ ባሉ ኢንቨስትመንቶች በ9 ወራት ውስጥ በጥቅሉ ለ58631 ዜጎች የስራ ዕድል መፈጠሩንም ኮሚሽኑ ጠቅሷል። የትራንስፖርት ሚኒስቴር የኢትዮጵያን የሎጂስቲክስ ዘርፍ ውጤታማነት ለማሳደግና የበርበራ ኮሪደርን ለማልማት የሚያስችል የስትራቴጂያዊ አጋርነት የመግባቢያ ሰነድ ከዱባዩ ዲፒ ወርልድ ጋር ተፈራርሟል። የፊርማ ስነ ስርዓቱ በትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስና በዲፒ ወርልድ ቡድን ዋና ስራ አስፈጻሚ ሱልጣን አህመድ ቢን ሱሌማን መካከል የተከናወነ ሲሆን የሀገሪቱን የሎጂስቲክስ ዘርፍ ለማሳደግ አማራጭ የሎጂስቲክስ ኮሪደሮችን የማስፋት እቅድን ተከትሎ የተደረገ ስምምነት መሆኑም ተገልጿል። በዚህም መሰረት የሎጂስቲክስ ውጤታማነትን የሚያረጋግጡ እንደ መዳረሻ የትራንስፖርት መሰረተ ልማት፣ ደረቅ ወደብ፣ የቀዝቃዛ ጭነት ሎጂስቲክስ፣ የእህል ማከማቻዎች የመሳሰሉ መሰረተ ልማቶችን የመገንባት እንዲሁም ደግሞ በዘመናዊ ቴክኖሎጂ የተደገፈ የሎጂስቲክስ ስርዓት መዘርጋትን ያካተቱ ስራዎች ይከናወናሉ የተባለ ሲሆን ይህም ሀገሪቱ ያለባትን የሎጂስቲክስ ስርዓት ውጤታማነት ችግር በሰፊው እንደሚቀርፍም ተመልክቷል። ዲፒ ወርልድ በኢትዮጵያ የበርበራ የሎጂስቲክስ ኮሪደርን ለማልማት በቴክኖሎጂ ለመደገፍ እንዲሁም ደግሞ የኮሪደር ትራንስፖርት መሰረተ ልማቱን ለማከናወን እስከ 1 ቢሊዮን ዶላር መዋለ ንዋይ ወጪ ያደርጋል ተብሎ እንደሚጠበቅም ተነግሯል።
የኦሮሚያ ብሔራዊ ክልላዊ መንግስት 950 የእርሻ ትራክተሮችን ለአርሶ አደር እና በማህበር ለተደራጁ ወጣቶች አስረክቧል። ትራክተሮቹ በሻሸመኔ ከተማ በሚገኘው ኬንያ የእርሻ መሳሪያዎች ማምረቻና መገጣጠሚያ ድርጅት የተገጣጠሙ ናቸው የተባለ ሲሆን ከተሰጡት 950 ትራክተሮች ውስጥም 172 በማህበር ለተደራጁ ወጣቶች መሰጠታቸውንና ቀሪዎቹ ለአርሶ አደሮች የተላለፉ መሆናቸውም ታውቋል። የክልሉ መንግስት የዛሬዎቹን ጨምሮ በአራት ዙር ለ1687 የእርሻ ትራክተሮችና 80 የምርት መሰብሰቢያ ኮምባይነሮችን እንዳስተላለፈ ያስታወቀ ሲሆን ዘመናዊ የእርሻ መሳሪያዎቹ አርሶ አደሩና ወጣቶች እየቀረቡ ያሉት ከ30 እስከ 40 በመቶ ቆጥበው ቀሪውን ከባንክ ጋር በማስተሳሰር ነውም ተብሏል። ዘገባው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው።